ወዳጄ በፊቴ የምታዩት ይሄ አባት እግዚአብሔር ሰው ገስታውስም አልመጣም ቸርችም አልመጣም በስልክ አንድ ላንድ በመትጸልየው ጸሎት እግዚአብሔር ድንቅ ነገር አድርጎልኛል ነው የሚለኝ ወደ 20 አመት የሚያክል በጣም የተሰቃየበት ዋጋ የከፈለበት የቤተሰብ የውርስ ጉዳይ ነበር ከዚህ የተነሳ በጣም ተሰቃይቻለሁ ተጨንቄያለሁ አለ የሚገርመው ባለፈው አንተ ጋር መጣና እንደዚህ አልከው አዋጁ ተገልብጧል እግዚአብሔር ያንተ የሆነውን ነገር ወደ እጅ ያስገባል አልከው እግዚአብሔር እንደ ቃል አድርጎ ተለምኖ ተጠርቶ ውርሱ ተሰጥቶታል አዋሳ ለጌታ ክብራት አመጡም እንዴ ሃሌሉያ አሁን ወደ እጅ ገብቷል አዎ ወደ እጅ ገብቷል ኑ ሰላም ይበለኝ ያ ብቻ አይደለም ማለኝ እንደዚህ አለኝ እሺ ለረጅም ዘመን ለካ እግዚአብሔር ካልፈቀደ ምንም ነገር አይሆንም ለረጅም ዘመን የሚያክል ትዳር ይፈልጋል እኚ አባት እና አላገኘም ባለፈው አንተ ጋር ሲመጣ እንደዚህ አልክ ታገባለ አልከው አገባ ከሳራ ማህፀን ልጅ ዶክተር አይታየውም ሰማይ ግን ይታየዋል ካለቀ ከዚህ ሰው ህይወት ውስጥ እግዚአብሔር የተሻለ ነገር ማየት ይችላል ጌታን አመስግኑ ስለዚህ አባት ለጌታ ደግማችሁ ክብር አምጡ እሺ እህቴ እንደዚህ አለች ወደዚህ ቦታ ላይ የተጸለየላት የዛሬ ሳምንት አርብ ለት ሮብለት ነው ሮብለት ነው ስነግረኝ እንደዚህ አለች ከአዳማ 13 ኪሎ ሜትር 15 ኪሎ ሜትር ጠጋባ በመትገኝ መርመርሳ በመትባል ከተማ ውስጥ እህቴና ወንድሟ ይኖራሉ አለች ነገር ግን አርብ ለት ማታ ከምሽቱ 7 ሰዓት ላይ ምንነታቸው የማይታወቅ ታጣቂ ኃይሎች ይመጡና ይህን የጓደኛዬን ወንድም ወስደው ወደ ሌላ ቦታ ካሸሹት በኋላ ለቤተሰቡ ደውለው እንደዚህ ይላሉ 1 ሚሊዮን ብር አዘጋጁ አንድ ሚሊዮን ብር አዘጋጁ ይላሉ በዚህ ምክንያት የጓደኛዬ ቤተሰቦች በሙሉ ተጨነቁ ግራ ገባን እጃቸው ላይ ያለ መኪና ለመሸጥ ደላላ ማናገር ጀመሩ ማሳ ለመሸጥ ደላላ ማናገር ጀመሩ ያለ ንብረት ከብት ለመሸጥ ደላላ ማናገር ጀመሩ በዚህ ሁኔታ ውስጥ እንዳሉ ጓደኛዬ ደወለችልኝ ለኔ እኔ እንደዚህ አልኩ ቆይ እኔ የምሄድበት አንድ ቦታ አለ እኔ ጸልያለሁ አምላኬን ማጸናለሁ እግዚአብሔር ዳንኤልን ካምበሶች አፍ የተፋ ጌታ እርግጠኛ ነኝ ተልቅ ነገር ያደርጋል ብዬ ሮብለት ወደዚህ ጉባኤ መጣው አለች የእግዚአብሔር ሰው እንደዚህ ያለ ያውጅ ነበር በጠላት የተያዘ እናንተ ነገር በጨለማ የተያዘ እናንተ ነገር ማንንም አለቅም ብሎ የያዘ እናንተ ነገር በዚህ ሳምንት ይተፋል እያለ ያውጅ ነበር ሳምንቱ ሙሉ ተጨንቅ ያለው ሳምንቱ ሙሉ እየጸለይኩ ነው የሚገርመው ነገር አሁን ልክ የእግዚአብሔር ሰው በዚህ ሳምንት ምስክርነት ያላችሁ ሲል ስልክ ተደወለ የደወለችው ጓደኛዬ ነች ምንድነው ብዬ ስልኩን ሳነሳ የታሰረ ወንድሜ 1 ሚሊዮን ብር የተባለ ወንድሜ ተፈቷል ለዚህ ጌታ ጨብጨው አካቹ የተናገረው ለሚፈጽም ያንሳል የተናገረው ለሚያደርግ ዛብ ደግማቹ አጨብጭቡ የታሰረው 1 ሚሊዮን ብር የተባለ ወንድሜ ነጻ ወጥቷል አለችኝና ጌታን አመስግኑልኝ ብላለች ጌታን አመስግኑላት አባቴ እጭት እንደዚህ አለችኝ እኔና ባለቤቴ ከተጋባን የተጋባንበት ዘመን 2008 ነበር አለች ከዛ ጊዜ ጀምሮ ልጅ እንፈልግ ነበር ልጅ ማግኘት አልቻልንም ከአንድም ሁለት ሶስት ጊዜ አይደለም ከሶስት ጊዜ በላይ ጭንቀፋ ያስቸግረኝ ነበር ወደ ገስታውስ ገባው የእግዚአብሔር ሰው እንደዚህ አለ ከዚህ በኋላ ጭንገፋው ቆሟል አለ እንደ ተናገረው እንዳፉ ቃል ይሄው ልጅ ወልጄ ታቀፈ ይዤ መጥቻለሁ ትላለች ለጌታ ከበራምጠው እለታ ይሁን ጭምጨባ ለዚህ ጌታ ሃሌሉያ እጃችሁን ከፍ አድርጉልኝ ስቀኝ ከፋር ግን አይደገመም ከዛሬ ጀምሮ ከሳራ አይደገመም ጭንቀፋ አይደገመም ለፍቶ ባዶም አይደገመም መንከራተት አይደገመም እጅናው ዛው አይደገመም እሰይ ኢየሱስ ጌታ ነው አባቴ እቺ እይታችን እንደዚህ ነው አለችኝ የመጣውት ከግኒር ነው የመጣውት 2016 የእግዚአብሔርን ሰው ለማግኘት ወደ ገስታውስ ነው ገባውት የገባውበት ዋና ሐሳቤ ሁለት አመት ሙሉ ወንድ ልጅ ነበረኝ በቁስል ተመታ ሰውነቱን ሙሉ በሙሉ በቁስል ተመታ ለስንት አመት ለሁለት አመት ሙሉ ይህን ጥያቄ ይዤ ወደ እግዚአብሔርን ሰው በግል ለማግኘት ወደ ገስታውስ ገባው እግዚአብሔር ሰው ጸለልኝ ለሁለት አመት ስትነግረኝ ጸጉር ራሱ አልበቀለም ለልጁ ሰውነቱ ሙሉ በሙሉ ቁስል ነበረ ማቀፍ በጣም ያስቸግረኛል ሲያቀፍ
ቁስሉ በቁስሉ ነው የሚሆነው። እግዚአብሔር ሰው ጸልየልኝ ከዛ ሰዓት ጀምሮ ከዚ ጸልየልኝ ወጥቼ ሲሄድ ቤት ልጁ ተፈውሷል። ለጌታ ክብር አምጡ እስቲ። ይሄ ብቻ አይደለም ይሄንን እየጸለየ ያለ በእግዚአብሔር መንፈስ ተረዳና ነይ ወንድ ልጅ ሚያምር የዛሬ አመት ወልደሽ ነው ያለ። እንደ ቃሉ እግዚአብሔር ሚያምር ወንድ ልጅ ሰጥቶኛል ለጌታ ክብር አምጡልኝ ትላለች። ይሄ አይደለም። ሶስተኛው ነገር ደግሞ መምህር ነበርኩ ከተማ ውስጥ ነው የሚሰራው። ይሄንን እየሰራ ያለ አላፎች አራት ሆኖ በነ ላይ ተነሱብኝ። በሚሰራበት በከተማ ወደ ገጠር ዝውውር ሰጡኝ። መጀመሪያ እግዚአብሔር በሐዋርያ አልፎ ባንቺ ላይ የተመካከረ ያለው ክፉ ምክር አለ ፈርሷል አለ። ኢየሱስ ጌታ ነው። ልክ ነገሩ ሳይሆን በፊት በሐዋርያ አልፎ እግዚአብሔር ምን አለ? አራት ሰዎች ተደራጅቶ ባንቺ ላይ ክፉ ምክር እየመከሩብሽ ነው። ይህ ምክር አይጸናም አይሆንም አለ። ኢየሱስ ጌታ ነው። እስታጠገብ ያለው ያዝና ክፉ ምክር በሉት እስቲ። በኔ ላይ በሉት እስቲ። በቤተ ላይ በሉ አይሰራም በለስ። ልክ የንድምጽ ይዛ ስትወጣ በሄደችበት በማግስቱ ስራ ስትገባ ገጠር መደዋት። እግዚአብሔር ለቃሉ ታማኝ ነውና እሷን የላኩት አራቱንም ከነስልጣናቸው እሷ ያለችበት ቦታ ቀርቶ እነሱ ወደ ገጠር ገቡ። እግዚአብሔር እንደ ቃሉ አድርጎልኛል ትላለች። ለጌታ ክብር ደስ ለጌታ። እሱ ያለ ለመነስገን ጌታ ኮነ ከነገረ ይማምለጫ። ኢየሱስ ክርስቶስ ጌታ ነው። ከጎናችሁ ያለውን ሰው ነካ አርጉትና እዚህ ቤት በሉት ባካችሁ ተአምራት በሉት። በሽ ብቻ ሳይሆን በሽ ነው። ኢየሱስ ክርስቶስ ጌታ ነው። አሜን። እዚህ ቤት አይቆይም። እዚህ ቤት አይዘገይም። እቺ እናት እንደዚህ ያለችኝ፣ አባ ለአንድ አመት ከሁለት ወር ደም ይፈሰይ ነበር በተከታታይ። ለአንድ ቀን አይደለም፣ ለሁለት ቀን አይደለም፣ አንድ አመት ከሁለት ወር እዚህ ግቢ ገባው። ቼክ ሳደርግ ደሙ ቀጥ የለም። በቃ ገባው፣ የደሙ ምንጭ ቆመ አለ። ተጸለየልኝ፣ የደሙ ምንጭ ቆመ። አሁን እጄ ቼክ አረጋለሁ፣ 10 እጄ ቼክ ሳደርግ የለም ደሙ። ቆጨብሴ አንድ አመት ከሁለት ወር ቆጨብሴ። ወይ አባቴ ምገም ነው ለሷን ዛን ጸለየኩ። ከዛ እንዲህ አልኳት፣ ጌታ ብሎኝ ማለት ነው ከአስራ አምስት ሰከንድ በኋላ ደም የሚባል ነገር፣ መግል የሚባል ነገር፣ የካንሰር ምልክት የሚባል ነገር ያድና። አሁን ምን ያለች ነው? የለም ደም ቼክ ሳደርግ የለም። ታዲያ ጉባኤ ቆሞ ለጌታ ለጌታ ክብር ልልታ እልታ ይሁንለት ለኢየሱስ። ዘመር አለኝ ዘመር አለኝ እልል በል አለኝ ጩጩ አለኝ። ስራ ተሰርቷል ዘምር፣ ቀንበር ተሰብሯል ማልቀስ አበቃ። እኔ ጋ አንተ ጋር ነኝ። ስራ ተሰርቷል ቀንበር ተሰብሯል ማልቀስ አበቃ። አታጨበጭብ ለጌታ ቲ እሱ ያለ ለመለስጋር ጌታ እኮ ነው ከኔ ጋር የማምለጫለቴ ነው ጋሻዬና በጭብጨባ በልታ። የሚታየው ሌላ የሚሰማው ሌላ፣ እኔ ግን ቃሉን ሳነብ አግኝቻለሁ መላ። የሚታየው ሌላ ነው የሚሰማው ሌላ፣ እኔ ግን አባዬን ስሰማው ጨለማዬ እንደ ንስር ወደ ላይ ወደ ላይ ወደ ላይ እንደ ንስር። ወንድሜ ሲነግረኝ እንደዚህ ያለኝ 2016 ዓመተ ምህረት ሐምሌ 8 ቀን በኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን ሐዋሳ ገስታውስ ገባው። የገባውበት ምክንያት አንድ ነው። እኔና እህቶቼ አራት ነን ለእናት ለአባት። ነገር ግን ገና ጨቅላ ሳለን ሁለት እህቶቼ በሞት ተነጠቁ። አንዷም ገና የ10 ዓመት ልጅ ሳለው ጠፋች። ላለፉት 20 ዓመታት የት እንዳለች አናቅም። ቤተሰብ ሁሉ ግራ ገብቶናል፣ ተጨንቀናል፣ ፈልገናል፣ አስፈልገናል፣ ልናገኛት አልቻልንም።
ነገር ግን 2016 ሐምሌ 8 ቀን ወደ ኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን ወላይታ ሶዶ ገስታው ስገባ የገባውበት ብቸኛ ጥያቄ ነበር። የእግዚአብሔር ሰው እንደዚህ ያለኝ ለ20 ዓመት የጠፋችው እህት በ10 ቀን ትገኛለች አለኝ። አስረኛ ቀን ላይ እህቴ ወላይታ ነበረች መጣች አለ። አጨብጭቡ ለጌታ ክብር። አባቴ እቺት እንደዚህ ያለች እንደማንኛውም ሰው መኪና ገዛን እኔና ባለቤቴ ገዛንና የገዛነው ደሞ ልንሰራበት ብር ልናገኝበት ነበር የገዛነው። ነገር ግን መኪናው እዳውስ እስክን ገባ ድረስ አስቸገረን። በጣም ይበላሻል። የራሳችንን ብር ጨርሰን ከሰው መበደር ጀመርን። ከምን የተነሳ መኪናው የገዛነው መኪና ወዲያው ይበላሻል። በዚህ ሰዓት ማደርገው ነገር ግራ ሲገባኝ ቆይ ለምን ገሳውስ አልገባም ብዬ ወደ ገሳውስ መጣው። የእግዚአብሔር ሰው ሐዋርያው እስራኤል ጸለየልኝ። ከዚህ በኋላ ኪሳራውም ሁሉ ነገር እዳው ተከፍሏል። ከዚህ በኋላ መኪናሽ አይበላሽም አለኝ። ከዛ ከወጣው በኋላ መኪናዬ ተበላሽቶ አያውቅም። ስራ ላይ ነው ትላለች። ለጌታ ክብር አምጥቶ አባ እቺ እተ እንደዚህ ያለችኝ ለብዙ አመታት እሰራለሁ እለፋለሁ። ይህ ልፋት ደግሞ የራሴ ቤት ለማግኘት ነው። ለፋው ሰራው እንጂ ልፋት በዛ እንጂ ቤት አልሰራውም አለች። ድንገት የን ጥያቄ እጀ ደስታውስ ነው ጉባኤ ነው ጉባኤ መጣው። ልክ እንደመጣው ሐዋርያው እንደዚህ ያለኝ የምትፈልጊው ቤት ሰጠው አለ። ልክ አመት ባልሞላ ጊዜ ጥሩ ቤት ሰርቼ ጨርሼ መጥቻለሁ ትላለች። ለጌታ ክብር አምጡ። ኢየሱስ ጌታ ነው። ይሄ ብቻ አይደለም ይሄን ፓርት ሙሉ ያማታል። ከነቢይ ጉሩም ጋራ ያገለገሉ በነበረበት ነቢይ ጉሩም አልፎ የሄደ ባንቺ ላይ የታወጀ አዋጅ አይሰራም ማለ ፓራላይዞ ነው። ይሄን አንዱን ጎን ይዞ አለው መንፈስ እግዚአብሔር በነቢይ ጉሩም አልፎ ፈውሶልኛል። ለጌታ ክብር አምጡ ትላለች። ለእግዚአብሔር ክብር አምጡ። አንድ ሰው ጮ ድንቁ ኢየሱስ ይበል እስቲ። አልሰማውም። ሐዋሳ ድንቁ ኢየሱስ ይበል እስቲ። ድንቅ ያደርጋል። የእግዚአብሔር ድንቅ ሥራ ባይኖቻችሁ እያያችሁ ነው። በጆሮቻችሁ እየሰማችሁ ነው። ለዚህ ጌታ አጨብጭቡለት በደንብ። ወንድሜ ሲነግረኝ በጣም ገረመኝ። ለአንድ አመት ከስድስት ወር እምሸናው ደም ነው አለኝ። ለአንድ አመት ከስድስት ወር መደዳውን እምሸማው ደም ነው። የመጀመሪያው ያለፈው ሳምንት በነበረው ኮንፈረንስ ቴሌቪዥን ላይ ማስተዋቂያ እቼ መጣው። በሰዓቱ የእግዚአብሔር ሰው ነቢይ ጉሩም ሲያገለግል ነበር። ቀጥ ብሎ መጣና እንደዚህ አለኝ። ከዚህ ሰዓት ጀምሮ ፈጽሞ የተበላሸውን ቱቦ ሲስተም አስተካክያለሁ። ደም አሸዳም እግዚአብሔር ፈውሷል አለኝ። የሚገርማችሁ ነገር ከዚህ ወጥቼ ስመለስ ንጹህ ሽንት ሸናው እግዚአብሔር ፈውሶኛልና ጌታን አመስግኑልኛል። ደግማችሁ ለጌታ ክብር እልልታ ጭብጨባ አስገቡለት። ሃሌሉያ። እሰይ ማን ለጌታ ክብር የሚያመጣ አንድ ሶስት ይሄ